باملاكاتشين بجزاير فتوم سلامتان دمنا الله تشوف. آمين يا أملاكاتشين بجزاير سمي تمسك جني هولل. بسات نبر وال زفان بس ما إلى يزرقة. مرجع تاونم بمدر يا درجة. بدل أتشين يا تفا. أبس أتشين نيد مسسة. ما جاء أتشين ذكر يا له يا أباتو أتشين أملاك يسر أو تيتا. لولا بحري أملاك كبيران زيابير أملاك أتشين يتمسك جني هولل. እግዚአብሔር አምላካችን ቢፈቅድ ባለችን ጥቂት ደቂቃ ውስጥ የምንነጋገርበት የትምህርታችን ርዕስ የሚሆነው እንሆ ልብ አምላክ ቅዱስ ዳዊት በዚህ በመዝሙር 117 ላይ በተናገረው ኃይለ ቃል መነሻነት ትምህርታችንን በዛ መሰረት ላይ አድርገን ስለዛሬው ዕለት አንዳንድ ነገሮችን ተነጋግረን እንፈጽማለን ማለት ነው። እንግዲህ ልብ አምላክ ቅዱስ ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር እግዚአብሔር አምላክ የሰራት ያዘጋጃት ይቺ ቀናት በማለት እንሆ ስለዛሬዋ ቀን አስቀድሞ በትንቢት መነጽር ምን ብሏታል ማለት ነው ተመልክቷታል አወድሷታል አመስግኗታል ማለት ነውና ዛሬው ለት እንግዲህ ቀድሞ እንደተነጋገር ነው በኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ቤተክርስቲያን በ55ቱ አጽዋማት ውስጥ ማለት ነው የመጀመሪያው ዘወረደ ወይም ጾመር ቃል ነው ሁለተኛው ቅድስት ነው ዛሬ ያለነው ቅድስት ላይ ነው ማለት ነው። ከቅድስት በኋላ ሳምንት ምኩራብ ይቀጥላል። ከምኩራብ መጻጉ ከመጻጉ ደብረ ዘይት ከደብረ ዘይት ገብርኤል ከገብርኤል ደግሞ ኒቆዲሞስ ከኒቆዲሞስ ሆሳዕና ስምንተኛው ሳምንት የመጨረሻው ሳምንት ማለት ነው። እግዚአብሔር አምላካችን ከፍጻሜ ላይ እንዲያደርሰን የእርሱ አምላካችን ቅዱስ ፈቃድ ይሁንልን። ስለዚህ ዛሬ እንግዲህ ልብ አምላክ ቅዱስ ዳዊት እንደተናገረው ዛት ዕለት እንተ ገብረ እግዚአብሔር እግዚአብሔር ያዘጋጃት እግዚአብሔር የሰራት ይቺ ቀናት አለ ምን ያለችው የተመረጠችው ምን ያለችው የተለየችው ማለት ነው። የሚገርመው ነገር አምላካችን እግዚአብሔር እመሃባ አልቦ ሀበቡ ካለ መኖር ወደ መኖር ፍጥረታትን ሲያመጣ ፍጥረታትን አሃዱ ብሎ መፍጠር ሲጀምር መፍጠር የጀመረው በዛሬው ዕለት ማለት ነው በክርስትና በሰንበተ ክርስቲያን ወይን በዕለተ እሁድ ነው ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ልብ ሙሴ ሲናገር በዚህ በኦሪት ዘልደት ወይንም በኦሪት ዘፍጥረት በምዕራፍ 1 ከቁጥር 1 ላይ ምን አለ ስለ እግዚአብሔር ዓለማትን እንዴት እንደፈጠረ ሲናገር ሙሴ ምን አለ ማለት ነው በቀዳሚ ገብረ እግዚአብሔር ሰማይ ወምድር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። በመጀመሪያ እግዚአብሔር ምንን ፈጠረ? ሰማይና ምድርን ፈጠረ። በመጀመሪያው በዕለተ እሁድ ፍጥረታትን አሃዱ ብሎ አምላካችን እግዚአብሔር መፍጠር ሲጀምር ሰባት ፍጥረታትን ፈጥሯል። አራቱ ባህሪያትን እንዲሁም ደግሞ ሶስቱን ማለት ነው። አራቱ ባህሪያት ምንላቸው? መሬት፣ ውሃ፣ እሳትና ምንድናቸው አለኝ? ነፋስ። ነፋስ። አዎ መሬት እሳትና ውሃ ንፋስ ወይንም አየር የምንለውን አራቱ ባህሪያት የሚባሉት እነዚህ ናቸው። አራቱ ባህሪያት እነዚህ ናቸው። ሶስቱ ደግሞ እነማን ናቸው ቢባል አንደኛው ጨለማ ነው፣ ሁለተኛው ብርሃን ነው፣ ሶስተኞቹ ደግሞ መላእክት ናቸው። አጠቃላይ 4 ሲደመር 3 7 አይደል? በመጀመሪያው በዕለተ እሁድ በመጀመሪያው በሰንበተ ክርስቲያን አምላካችን እግዚአብሔር እንሆ የፍጥረታትን ሲፈጥር ሰባት ፍጥረታትን ፈጥሯል ማለት ነው። እግዚአብሔር አምላክ እንግዲህ 6 ቀን ሙሉ ሲፈጥር ከዋለ ከሰነበተ በኋላ ሰባተኛው ቀን እንድንቀድሳት እንድናርፍባት እኛም እንድንቀደስበት እግዚአብሔር አምላካችን እንሆ ሰንበተ ክርስቲያን ብሎ የክርስቲያን ሰንበት ብሎ አስቀድሞ ምን አርጎልናል ማለት ነው? ሰጥቶናል ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እንግዲህ እዛው ላይ በኦሪት ዘፍጥረት ላይ ስንመለከት በቀዳሚ መፍጠር ሲጀምር እግዚአብሔር አምላካችን በምኑ ፈጠረ? መጀመሪያ በቀዳሚ ስልጣኑ በቀዳሚ ልጁ እንዲሁም ደግሞ በቀዳሚ ግብሩ እያደረገ አምላካችን እግዚአብሔር ፍጥረታትን አከናውኗል ማለት ነው።
እንግዲህ ለሊቃውንተ ቤተክርስቲያን አባቶቻችን እንዳስቀመጡት እንደተናገሩት መንፈስ ቅዱስ እንደገለጠላቸው እነሆ ዓለማት ይሄ ካለመኖር ወደ መኖር መጥቶ ለመጀመሪያ ጊዜ የተፈጠረው ዓለም እነሆ አፈጣጠሩ ማለት ነው። እንግዲህ አባቶቻችን ሲናገሩ ምን ላሉ እለቱ እለተ እሁድ እለቱ ምንድን ነው አልኳችሁ? እለተ እሁድ ሰዓቱ መጀመሪያ ይላሉ። ሰዓቱ መጀመሪያ ማለት 12 ሰዓት ጧት ማለት ነው። ወሩ ደግሞ መጋቢት፣ ቀኑ ደግሞ 29፣ ዘመኑ ደግሞ ከአራቱ ወንጌላውያን ዘመነ ዮሐንስ። አያችሁ? በዚህ ጊዜ የሰው ልጅ ሆነ እነሆ ፍጥረታቱ ሁሉ ካለመኖር ወደ መኖር የመጡበት ድንቅ ጊዜ ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሰንበተ ክርስቲያን አሁን እንደዚህ ስንሰበሰብ እንግዲህ እግዚአብሔር አምላክ አስቀድሞ ይችን ቀን ቀድሷታል። እንግዲህ ይሄን ብቻ አይደለም እናየው፣ አምላካችን እግዚአብሔር እሱ በወደደው እሱ በፈቀደው መልኩ እነሆ ከሰማይ ሰማያት በወር ከሰማይ ሰማያት መውረዱን በአብሳሪው መልአክ በቅዱስ ገብርኤል አማካኝነት ሲመሰክር ሲናገር ሲያስመሰክር ሲናገር እነሆ አብሳሪው መልአክ ቅዱስ ገብርኤል እመቤታችንን ያበሰራት በሰንበተ ምንድነው ክርስቲያን ነው። እየተግባባለን? ሰምኛላችሁ አይደል? አዎ አዎ። በዕለተ እሁድ ነው ያበሰራት ማለት ነው። እሱ ብቻ አይደለም፣ የክብር ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቅር አገብሮት ከሶስቱ ቅዱስ አካል አንዱ ቅዱስ አካል እግዚአብሔር ወልድ እነሆ ወደኛ ከሰማይ ሰማያት በወረደ ጊዜ ከንጽሕቷ ዘር ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን በነሳ ጊዜ ባጠረ ቁመት በጠበበ ደረት ተወስኖ እነሆ በታየ ጊዜ ከመቤታችን በተወለደ ጊዜ ልደቱም የሆነው በዕለተ በሰንበተ ክርስቲያን ወይንም በዕለተ እሁድ ነው ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ፣ ይሄ ብቻ አይደለም። እንግዲህ ከእርገቱ ውጪ ያረገው ጌታችን በዕለተ ሐሙስ ነው። ከእርገቱ ውጪ አብዛኛውን ነገር ብንመለከት ያከናወናቸው በዕለተ እሁድ ነው ማለት ነው። በሰንበተ ክርስቲያን ብዙ ገቢረ ተአምራትን ፈጽሟል ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እንደምታውቁት ሞታችንን በሞቱ ድል አድርጎልን የትንሳያችን በኩር ኢየሱስ ክርስቶስ እነሆ እንግዲህ ዕፀ መስቀል ላይ እጅና እግሮቹን ለኛ ስለኛ ህማም ስለኛ ብሎ ለህማም አሳልፎ ከሰጠ በኋላ በመለኮቱ አይደለ በስጋው ከሞተ በኋላ በስጋው ሞትን ከቀመሰ በኋላ እነሆ በሶስተኛው ቀን መቃብሩን ክፈቱ መግነዙንም ፍቱ ሳይል የትንሳያችን በኩር ኢየሱስ ክርስቶስ ሞትን ድል አድርጎ በታላቅ ኃይልና ስልጣን ተነስተዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሞትን ድል አድርጎ የተነሳ ብቸኛ አምላክ። በዓለማችን ለብዙ የእምነት መስራቾች አሉ። እምነትን መስርቷል ከህግ ውጪ ከስርዓት ውጪ ማለት ነው። ነገር ግን ሞተዋል፣ ሞተው አልተነሱም። አሁንም ብንሄድ አጽማቸው አለ፣ መቃብራቸው አለ ማለት ነው። ይሄ የሚያሳየው ምንድነው? ፍጡር እምነትን መመስረት እንደማይችል ሃይማኖት የስላሴ ገንዘብ ብቻ እንደሆነች የሚያጠይቅ የሚያስረዳ ነው ማለት ነው። ክብር ምስጋና ለስላሴ ይሁንልን። ስለዚህ ወገኖቼ በአጭሩ ማለት ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሳኤን እንግዲህ ሲያደርግ ትንሳኤ ያደረገባት ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር የሰራት ቀን እግዚአብሔር ያዘጋጃት ቀን ይቺ ናት። የትኛዋ? ሰንበተ ክርስቲያን ዕለተ እሁድ ማለት ነው። በትንሳኤ እንግዲህ ትንሳኤ የተደረገው በዕለተ እሁድ ስለሆነ ማለት ነው። ከምን አልኳችሁ? በዕለተ እሁድ። ይሄ ብቻ አይደለም፣ ቶማስ የዛን ጊዜ አልነበረም። ጌታችን ትንሳኤውን ለሐዋርያት ሲገልጥላቸው ሐዋርያው ቅዱስ ቶማስ በዚያ ስፍራ አልነበረም፣ በዚያ ስፍራ አልተገኘም። አያችሁ? ስለዚህ ወንድሞቹ ደቀ መዛሙርት ጌታ እኮ እነሆ በዝግ ቤት ሳለን ተገለጠልን፣ እንደውም ፈርተን ሳለን አጽናናን አበረታን። ጌታችን አስቀድሞ እንደተናገረው ሞትን ድል አድርጎ ቶማስ ሆይ ተነስቷል ብለው እነሆ ባበሰሩት ጊዜ አላምንም አላቸው። ምን አልልም አላምንም አላቸው። እንዴ የሞተ ሰው እንዴት ይነሳል አለ። ይሄን ያለው ቅዱስ ቶማስ አንዳንዴ የመጣንበት ማህበረሰብ ስለኛ እድል ፈንታ ስለኛ አስተሳሰብ እነሆ ሊወስን ይችላል። ቅዱስ ቶማስ እነሆ ከሰዱቃውያን ወገን ከነሱ የዘር ግንድ የተገኘ ሐዋርያ ነው። ሰዱቃውያን ደግሞ ትንሳኤ ሙታን የለም የሚሉ ናቸው። አላምንም አለ።
እንደውም በዚህ ብቻ አላበቃም ምናልባት ቢመጣ እንኳን ተገለጠ የምትሉት ምናልባት ቢመጣ እንኳን እንሆ የተቸነከረ እጆቹን ካላየሁኝ የተገረፈውን ጅራፍ ወኑን እንሆ በእጄ ዳስሼ ካልተመለከትኩኝ ቼክ አድርጌ አረጋግጬ ካላጸናው በስተቀር አላምናችሁም አላቸው። ስለዚህ እግዚአብሔር አምላካችን እርሱ ባወቀ እርሱ በወደደ በዕለተ እሑድ አሁን በዳግም ትንሣኤ ማለት ነው በዚያ ተሰብስቦ ሳለ ቅዱስቱ ማስባለበት አምላከ ቅዱሳን እግዚአብሔር ተገለጠላቸው። አያችሁ ሳይከፍት ገባ የኛ አምላክ ከሙታን መካከል በኩል ሆኖ ሲነሳ መቃብሩ አልተከፈተም። እየሰማችሁና? አዎ በረቀቀ ጥበቡ አምላካችን እግዚአብሔር እንደዛው እንዳለ ሞትን ድል አድርጎ ተነስቷል። ክብር ምስጋና ለሱ ይሁን። በዳግም ትንሣኤም እንደዛው ሳይከፍት ገባ እንሆ ሳይከፍትም ወጣ ማለት ነው። እና በዛው ተገኘላቸውና እንዲህ አላቸው፣ ቶማስ ሆይ ስለምትጠራጠራለህ ና እንሆ የተቸነከሩ እጆቼን ተመልከት፣ ናና ጎኔንም ዳስ አለው። የልብን የሚያውቅ ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ፈጣሪ ነው። ሰራይ ነው፣ መጋቢ ነው፣ አሳላፊ ነው፣ ፈራጅ ነው እግዚአብሔር። ስለዚህ ቶማስ ምን አረገ ማለት ነው? በዛ ብቻ አላቆመም፣ ይዳስሰው ዘንድ ወደደ። ሄዶም ዳሰሰው። እንሆ ባየው ጊዜ እንደውም ሊቃውንተ ቤተ ክርስቲያን አባቶቻችን ክብር ይግባቸውና ምን ይላሉ? ቅዱስ ቶማስ በነ ጌታችንን በዳሰሰው ጀርባውን በዳሰሰው ጊዜ የቅዱስ ቶማስ እጅ ተኮማተረች። ለምን ተኮማተረ? ስግው ቃል ስለሆነ ማለት ነው። ኢየሱስ ክርስቶስ ስግው ቃል ስለሆነ አያችሁ፣ በተዋህዶ ስለከበረ የቅዱስ ቶማስ እጅ እንሆ ማሸሸ ይችላል። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፈውስን አገኘች። ስለዚህ ጌታችን እንዲህ አለው ለቶማስ፣ ቶማስ ሆይ ያመንክ እንጂ የተጠራጠርክ አትሁን አለው። የዛን ጊዜ ቶማስም በታላቅ ኃይለ ቃል ጮኸና እንዲህ አለ፣ ጌታዬ። ከዛስ አላችሁ ለከማችሁ ጌታዬ አለና ምን አለ? አንዳንዶች እኮ ዛሬ ኢየሱስ ጌታ ነው ነው የሚሉት፣ አበቃ አምላክ ነው፣ ኢየሱስ ክርስቶስ አምላክ ነው፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ ነው ኢየሱስ ክርስቶስ። ጌቶች የተባሉ ቅዱሳን አምላክ፣ አማልክት የተባሉ ቅዱሳን፣ ንጉስ የተባሉ እንሆ ቅዱሳን እነ ዳዊት እነ ሰሎሞን ሌሎቹ እግዚአብሔር የባረካቸው ህይወታቸውን ስለ እግዚአብሔር ክብር ያደረጉ የቅድስና ህይወትን እንሆ ሰርተው አሳይተው ለዓለም ጨው ለዓለም እንሆ ብርሃን ሆነው ያለፉ አንትሙ ብርሃኑ ለዓለም ለዓለም ብርሃን ሆነው ያለፉ ቅዱሳኖች ናቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን፣ አሜን። ስለዚህ በዳግም ትንሣኤ መድኃኔ ዓለም ኢየሱስ ክርስቶስ ለቶማስ እንግዲህ ቶማስ በነገራችን ላይ ትልቅ አስተማሪያችን እየሰማችሁ ነው። አዎ በቶማስ በኩል የነበረብንን ጥርጣሬ የነበረብንን ስጋት እንሆ ተወግዶልናል ማለት ነው። አያችሁ ቶማስ እስከ መጨረሻው ድረስ ሄዶ እንሆ አምላካችን መድኃኒተ ዓለም ኢየሱስ ክርስቶስን ለዓለም ሁሉ ማለት ነው በእውነት ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ ቅዱስ ቶማስ እንግዲህ በብዙ ነገር አስተምሯል ማለት ነው። ይሄ በድንግርግር ውስጥ ያለውን በጥያቄ ውስጥ ያለውን ዓለምን ያጸና ዓለምን ያስተማረ ሐዋርያዊው ቅዱስ ቶማስ ነው ማለት ነው። ምርጃና በረከቱ ይደርብን። ስለዚህ ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር አምላክ የሰራት፣ እግዚአብሔር አምላክ ያዘጋጃት፣ የተባረከችው የተቀደሰችው ቀን እቺ ነች ማለት ነው። ይሄ ብቻ አይደለም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ምጽአት ማለት ነው በክበበ ትስብእት በአማረ በሚያምር በሚያስፈራ ግርማ መለኮቱ ያኔ እነሆ ለፍርድ ሲመጣ ከመቤታችን የለበሰውን የነሳውን ስጋ ገንዘብ አድርጎ ከሰማይ ሰማያት ሲወርድ ወደኛ ዘንድ እነሆ ሲመጣ ምድር ትንቀጠቀጣለች። ምድር ትንቀጠቀጣለች። ሐሰተኞች እነሆ ሐሳውያን በሙሉ ምን ያደርጋሉ ማለት ነው? ያኔ የሚገቡበት ያጣሉ ማለት ነው። ይሄ መጽሐፍ ቅዱስ ነው። ስለዚህ ምን ያደርጋሉ? ይጨነቃሉ። ከጭንቀታቸው የተነሳ ባለራዩ ቅዱስ ዮሐንስ እንደተናገረው እነዚህ ተራሮች ወድቀው በላያችን ላይ በሸፈኑን በጋረዱን ይላሉ።
የወጉት ሁሉ ያዩታል አያችሁ የካዱት ሁሉ ያዩታል የሰደቡት ሁሉ ያዩታል ከባህሪ አባቱ ከባህሪ ህይወቱ ከመንፈስ ቅዱስ ያሳነሱት ሁሉ ያዩታል አዎ የዛን ጊዜ መግቢያየት ይሆን እግዚአብሔር ይወቀው ልቦናቸውን ይመልስልን እግዚአብሔር አዎ ወገኖቼ ፍጡር ከፈጣሪ ጋር መጋጨት አይችልም ፍጡር ከፈጣሪ ጋር እንሆ ይጣላ ላይስማማ አይችልም ማለት ነው ስለዚህ ልቦናቸውን ያብራልን እግዚአብሔር አምላካችን ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በለተ ምጽአት ለፍርድ ሲመጣ የሚመጣበት ቀን መቼ ነው ማለት ነው አላችሁ እየሰማችሁ ነው የሚመጣበት ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ አስቀድመን ኦሪት ዘፍጥረት እንደተመለከት ነው እንሆ አምላካችን እግዚአብሔር ሲመጣ መምጫው ወሩ በመጋቢት 29 ነው ማለት ነው ስለዚህ በመጋቢት 29 ለፍርድ ይመጣል ማለት ነው እሺ እሱ ብቻ አይደለም ለፍርድ ይመጣል በመጋቢት 29 ወሩ እንትሩ ዘመኑ ደግሞ በዘመነ ዮሐንስ ማለት ነው ዓለማትን በፈጠረበት ዘመን በዘመነ ዮሐንስ ጌታችን መድኃኒት ዓለም ኢየሱስ ክርስቶስ ለፍርድ ይመጣል ይህንን ዓለም ለማሳለፍ ይመጣል ጻድቃንን እንሆ አስቀድሞ ዓለማት ከመፈጠራቸው አስቀድሞ ወደ አዘጋጀላቸው ስፍራ ለማስገባት ሊፈርድላቸው ለጻድቃን ሊፈርድላቸው ይመጣል በኃጥአን ላይ ደግሞ እንሆ አምላካችን እግዚአብሔር እንሆ ሊፈርድባቸው ይመጣል ስለዚህ ዕለተ ሰንበትን ስናስብ የቅድስና ስራ እንድንሰራ ነው ያው ሄደን እንግዲህ አይደል ያው በነገራችን ላይ እሁድን አሁን ዕለተ ሰንበትን በኦሪቱ ስርዓት ሰንበት የምትባለው እንግዲህ እስከ አርብ ድረስ ጌታችን መድኃኒታችን እግዚአብሔር እንሆ ምን አድርጓል ማለት ነው ፍጥረታትን ፈጥሯል እስከ ዕለተ አርብ እሁድ ጀመረ ዕለተ አርብ ጨረሰ 6 ቀን ማለት ነው ሰባተኛው ቀን ቅዳሜን ምን አርጓታል ማለት ነው ሰንበት አርጓታል ማለት ነው ይሄ የብሉይ ኪዳን ስርዓት ነው በሐዲስ ኪዳን ደግሞ ማለት ነው ሁለቱም ሰንበት ይባላሉ ሁለቱም ምን ይባላሉ ሰንበት ይባላሉ ቅዳሜም እሁድ ነገር ግን ከቅዳሜና ከእሁድ የሚልቀው የበለጠው የትኛው ነው ቢሉ ሰንበተ ክርስቲያን ዕለተ እሁድ ነው ማለት ነው እየተግባባን ዕለተ እሁድ እጅግ በጣም የላቀ ነው ዕለተ እሁድ እጅግ በጣም የተከበረች ናት ማለት ነው ምክንያቱም አምላካችን እግዚአብሔር ዓለማትን መፍጠር የጀመረበት ጊዜ ስለሆነ ዕለተ ምጽአቱም የሚከናወነው የሚደረገው በዚህ ጊዜ ስለሆነ ማለት ነው እንዴ ወንጌል እኮ አታውቁትም ይላል ቢሉ አዎ እንደዛ ይላል ነገር ግን ይወላችሁ ወሩ መጋቢት እንደሆነ ቀኑ 29 እንደሆነ ዘመኑ ደግሞ ዘመነ ዮሐንስ እንደሆነ ይታወቃል በቅዱሳን አባቶቻችን እንደ ወንጌላዊ ቅዱስ ዮሐንስ ላይ አድሮ መንፈስ ቅዱስ አቀብሏል ተናግሯል አዎ መጽሐፍ ቅዱስ አታውቁትም የሚለው ምኑን ነው እንሆ መጋቢት የትኛው መጋቢት ብዙ መጋቢት አለና ማለት ነው 29 የትኛው 29 ብዙ 29 አለ ብዙ መጋቢት 29 አለና ማለት ነው ዘመነ ዮሐንስ በጣም ብዙ ዘመነ ዮሐንስ አለ የትኛው ዘመነ ዮሐንስ ይሄንን ፍጡር የሆነ ሁሉ አናውቅም እየሰማችሁ ነው አናውቅም ነገር ግን መምጫው ግን እሱ ወደደው እሱ በፈቀደበት ጊዜ እንደሚሆን ከመጋቢት እንደማይወጣ ቃኑን ደግሞ ከ29 እንደማይዘል ድጋሚ ደግሞ ከሱ ውጪ ደግሞ ይሄ እንዳለ ሆኖ ማለት ነው ዘመኑም ዘመነ ዮሐንስን እንደማይለቅን አምላካችን መንፈስ ቅዱስ በቅዱሳን አባቶቻችን ላይ አድሮ ምን ብሎልናል ማለት ነው ገልጦልናል ማለት ነው ክርስትና በነገራችን ላይ ሪቪሌሽን መገለጥ ነው ክርስትና መገለጥ ነው እየሰማችሁ ነው ክርስትና ምንድነው በቃ የተዳፈነ ምናል እንደዛ አይደለም አሉ አሁን እንደዛ የሚመላለሱ ሰዎች አሉ ብለ በደመ ነፍስ የሚሉ ማለት ነው ነገር ግን እኛ በውስጣችን ምንም አይነት ጥያቄ የለብንም ማለት አያችሁ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ማዓልት 40 ሌሊት ሲጾም ምን ያደረገ ነው የጾመው 40 ማዓልት 40 ሌሊት ሲጾም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በጾሙ ሰዓት ስስትን ትቢትን ፍቅረ ነዋይን ድል ከነሳ በኋላ መጨረሻ ላይ የምታዩት ነገር 40 ቀን ጾሞ ተራበ ይላል ምን አለ ተራበ ይላል አያችሁ የተራበው ከሰው ከአዳም ዘር
ከመቤታችን በነሳው በለበሰው ስጋ ነው የተራበው መለኮትም አይራብም አይጠማም ተራበ ይላል አሁን ሰዎች ማለት ነው ከሰማይ ሰማያት ወርዶ አምላካችን እግዚአብሔር በገዳመ ቆሮንቶስ እንሆ ጾሞ ጸልዮ ባይራብ ኖሮ አምላክን ለመክሰስ ምክንያት ባገኘን ነበር እ እንዴ ይሄ አምላክ እኮ የሚባለው በቃ እዛ ሰማይ ላይ ቁጭ ብሎ ነው እንዴ እኛ እየተራብን እኛ እየተጠማን እኛ እንደዚህ ልንን እንችል ይሆናል ነገር ግን ከዓለም ከፍጥረታት ከሰው ልጆች በሙሉ ጥያቄ ለአንዴና ለመጨረሻ ጊዜ አጥፍቷል ለምን አሁን ተራብኩኝ ተጠማሁኝ ብንል እግዚአብሔር አምላካችንን በመዋለ ስጋው የዘመኑ ተርቧል ተጠምቷል በለበሰው ስጋ እንደኛ ሰው ሆኖ ከኃጢአት በቀር ሁሉን አከናውኗል ስለዚህ ማንጎራጎራ ያስፈልግም የመጣውን ሁሉ በጸጋ መቀበል ደስታውን ብቻ አይደለም በጸጋ መቀበል በደስታ መቀበል እሱን ብቻ አይደለም መከራውንም ፈተናውንም እንሆ በእንትን እንድንቀበል በጸጋ እንድንቀበል አምነንበት አያችሁ ክርስቲያን በመሆኔ ኦርቶዶክስ በመሆኔ የተፈተንኩበት ነው ከእግዚአብሔር ዘንድ የመጣ የፈተና በረከት ነው ብለን ልንቀበለው ያስፈልጋል ማለት ነው ወገኖች አዎ ብርሃን ዓለም ቅዱስ ጳውሎስ ምልጃ በረከቱ ይደርብንና የተጠራችሁት ክርስቶስ ኢየሱስ በሚለው ስም ብቻ ታምኑ ዘንድ አይደለም በስሙ መከራንም እንድትቀበሉ ነው በስሙ ምንንም እንድትቀበሉ ነው መከራን መሞት አለ መሰደድ አለ መታሰር አለ መደብደብ አለ አልጋ ባልጋ አይደለም ክርስትና ወገኖች ኦርቶዶክሳዊነት ፈተና ነው ኦርቶዶክሳዊነት መከራ ነው አዎ እኛ ከዓለም አይደለንም በዓለም ውስጥ ለጊዜው እንኑር እንጂ ከዓለም አይደለንም ዓለምን አፍቃሪዎች አይደለንም የምትጠብቀን የምንናፍቃት የምንጓጓላት የምንሳሳላት የማታልፍ የእግዚአብሔር ርስት መንግስተ ሰማያት አለች እሷን ነው የምንናፍቀው ዓለምን የሚወድ ቢኖር የእግዚአብሔር ጠላት ነው መለያየትን ዘረኝነትን አድመኝነትን አመጸኝነትን እርኩሰትን የሚወድ በሙሉ የዓለም እንሆ የእግዚአብሔር ጠላት ነው አንለ ያን ተፋፈት ስለምን ወደን ፈቅደን ያደረግነው ነገር የለም ሃይማኖታችንን እናስብ አባቶቻችን ነው አይታቸዋል አይደል እዚህ አጽማ አቦ ማለት ነው አልጋ ባልጋ አይደለም ክርስትና ህይወት ኦርቶዶክሳዊነት በእውነት ነው ማለትቹ እግዚአብሔር አምላክ በእውነት ኦርቶዶክሳዊ ሆነን እንድንጸና ስላደረገን እግዚአብሔርን እንዴት ባመሰገነው ነበር እርዚ ታይማኖት ናት የተቀደሰች የስላሴ ገንዘብ ናት እነገል ያልመሰረቷትም የመሰረቷት ያጸኗት አጋዕዝተ ዓለም ስላሴ ናቸው ክብር ምስጋና ለስማቸው ይሁን ስለዚህ ወገኖቼ ማሰብ ያስፈልጋል አባቶቻችን አሁን አላት ሀገራችን ኢትዮጵያን ሲወር ባዳ ሀገር ከመቶ ሀገራችን ሲወር የእግዚአብሔርን ቃል ኪዳን ታቦት ይዙና አንዱ ዋሻ ውስጥ ይገባሉ የሚያበላቸው የለም የሚያጠጣቸው የለም ቢታመሙ የሚጠይቃቸው የለም እናኮ አልጋ ባልጋ ሆነ በእውነት ነው ማለት ምንም አልጋ ባልጋ ነው ኑሯችን ማለት እንደዛ አይደለም ያለፉት በመከራ በፈተና ህይወት ውስጥ እንሆ ነፍሳቸው ያልፋል ካለፈም በኋላ ከቃል ኪዳኑ ታቦት ጋር አብረው እንሆ እዛው ማለት ነው ይሞታሉ ልብ በሉ ቅዱሳት መጻሕፍትን ይዘው አሁን አንደኛው ድርሳነ ሚካኤል ነው አይደል ድርሳነ ቅዱስ ሚካኤል የተገኘው በማድጓ ውስጥ በቃ የአባቶቻችን ክብር ይሄ ነው የአባቶቻችን ማንነት ይሄ ነው በዘር አልተከፋፈሉም በጎሳ አልተበላሉም ህብረታቸውን አንድነታቸውን አጽንተው ፈራህ እግዚአብሔርን መሰረት አድርገው ተረዳተው ያለፉ ምን ለማግኘት እንደምንባላ ምን ለማግኘት እንደምንታገል ግልጽ አይደለም ስለዚህ ወገኖች ከምንም ነገር በላይ እግዚአብሔርን መፍራት የጥማ መጀመሪያ እግዚአብሔርን መፍራት የዛሬና ያድርጉና ሀገራችን እግዚአብሔር ኢትዮጵያ ይወላችሁ ዓለም አሁን የፈለጋችሁትን ዓለም በታመጡ በአብዛኛው ማለት ነው አምላክን እግዚአብሔርን የሚገልጹበት ፊደል የለም ሀገራችን ኢትዮጵያ ጥበቧን ስጀምር ገና ስጀምር ጥበቧን ሀሌታዋ ታቃላችሁ አይደል
ሀሌታው እንዴት ነው? እንደዚህ ነው አይደል? ስንጸልይ እንዴት ነው ምንጸልየው? እንደዚህ ነው? እ? በጥልቅ ምንም ነገር የለም። በጥልቅ ጣላት አለን፣ የወደቀ ጣላት አለ፣ የተጣለ ጣላት አለ። ከነሱ ጋር ህብረት አንድነት የለንም። የምንጸልየው ጌታችን እንዳስተማረን። አያችሁ ሰዎች ለጌታ አይገዙም። እሱ ያስተማረው ስትጸልዩ እንዲህ ብላችሁ ጸልዩ በማቴዎስ አይደል? አባታችሁ አይኑን ቀን አድርጎ ወደ ሰማይ ያያል። አባታችን ሆይ በሰማያት ምን እምትል? እ? አዎ ሰዎች ግን የሚጸልዩት አንዳንዶች ወዴት ነው የሚጸልዩት? እ? እሱ ያስተማረው ወደ ሰማይ ነው። እነሱ የሚጸልዩት ወዴት ነው? ሃይማኖታችሁን ጠብቁ፣ ማህተባችሁን አጥብቁ። በቃ ይሄ ነው ኦርቶዶክሳዊነት። ስለዚህ ወገኖቼ ሃሌታ ስንጸልይ እንዲህ ብለን እንጸልያለን። አይናችንን አቀንተን አቤቱ የሰራዊት ጌታ እግዚአብሔር ሆይ ብለን አያችሁ፣ ሃሌታ ሰርተን ማለት ነው። የጥበብ መጀመሪያ ሃለወተ እግዚአብሔር፣ እግዚአብሔር አለ ብለህ አገረ እግዚአብሔር ኢትዮጵያ፣ አገረ ማርያም ኢትዮጵያ፣ እንሆ ላላመነ ትሰብካለች፣ ላላመነ ትመሰክራለች። ክብር ምስጋና ለአባቶቻችን ይሁን። ስለዚህ ኢትዮጵያዊነት ድጋሚ ደግሞ ኦርቶዶክሳዊነት እጅግ በጣም የላቀ ነው ወገኖች፣ የላቀ ነው እና ዋጋውን አውቀን በሃይማኖት በፈተና በመከራ ጸንተን መንግስቱ እንድንወርስ የእርሱ አምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። አዎ ስለዚህ እኔን የሚወድ ቢኖር አለኩ መስቀሌን ተሸክሞ ይከተለኝ፣ የማቴዎስ ወንጌል ምዕራፍ 16 ከቁጥር 24። ስለዚህ ዓለም እንደሚጠላን ማወቅ አለባችሁ። ዓለም እንደሚገፋን ማወቅ አለባችሁ። ዓለም ጥርሱን በእኛ ላይ እንደሚነክስ ማመን መቻል አለባችሁ። እውነታው ያ ስለሆነ ማለት የሰማችሁ ነው። እውነታው ይሄ ነው። አዎ የክርስቶስ የሆነ ሁሉ ይሰደዳል። ክርስቶስ ኢየሱስን በእውነት የሚያመልክ በእውነት አምላክ ነው፣ ፈራጅ ነው፣ እንሆ ከአብና ከመንፈስ ቅዱስ ጋር እኩል የተካከለ አምላክ ነው ብሎ ያመነ በስላሴ ሶስትነት አንድነት ያመነ ሰው ይጠላል፣ ይገፋል፣ ይናቃል፣ ብዙ ብዙ በደል ይደርስበታል። ነገር ግን ምንም ችግር የለውም። እንኳን እኛ አምላካችን እግዚአብሔር በመዋለ ስጋዊ ዘመኑ በምድር ላይ ሲኖር ለ33 ዓመት ከሶስት ወር እየተጠላ ነበረ፣ እየተገፋ ነበረ፣ እንደውም ድንጋይ ያነሱበት ነበረ፣ ሊወግሩት ማለት ነው። ጊዜው ስላልሆነ ግን ይሰወራቸው ነበረ፣ ይረቅባቸው ነበረ። አያችሁ፣ ለእግዚአብሔር ያልተመቸች ዓለም ነች፣ የወደቀች ዓለም ነች። እነሆ ነቢያት ሊያነሷት ያልቻሏት ዓለም ነች። ሐዋርያት ሊያነሷት ሐዋርያት እነሆ ሊያስተምሯት ያልቻለች ዓለም ነች። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ እናንተ እሱ በሚያጠምቅበት ሰዓት ንቅል ብለው መጡ። እናንተ የእፉኝት ልጆች ከዘመኑ ቁጣ ታመልጡ ዘንድ ማን አመለከታችሁ አላቸው። እንደ አባት የተንከባከቧችሁን ነቢያትን የገደላችሁ፣ እንደ እናት የሚንከባከቧችሁን ሐዋርያትን የምትገድሉ እናንተ የእፉኝት ልጆች አላቸው። እፉኝት በጽንስ ጊዜ ዘሩን ሰጥቶ ባል ይሞታል፣ አባት ይሞታል። በወሊድ ጊዜ እናት ትሞታለች። ለምን? ሆዷን ቀደው ስለሚወጡ ማለት ነው። እንደ አባት እንደ እናት የተንከባከቧችሁን ነቢያትን ሐዋርያትን ያሳደዳችሁ የገደላችሁ እናንተ ናችሁ አላቸው። ስለዚህ ዓለም እንደዛ ነው ወገኖች፣ ዓለም እንደዛ ነው። የአብዛኛው አስተሳሰብ ደግሞ የተመሰረተው በፈሪሳውያን በሰዱቃውያን አስተሳሰብ ላይ አመለካከት ላይ አረዳድ ላይ ስለሆነ ሊጠሉን ግድ ነው ማለት ነው። ሊጠሉን ጌታችንን ስለጠሉት ማለት ነው። ጌታችንን ስለገረፉ ጌታችን መድኃኒታችን ኢየሱስ ክርስቶስን በዕፀ መስቀል ላይ ስለሰቀሉት ማለት ነው። የመጣበት ዓላማም ቢሆን ግን ዓለም ምቹ አይደለችም፣ ክፉ ናት። ስለዚህ ወገኖቼ በዚህ ሰዓት በቤተሰብ ውስጥ ይሄ መበላላት፣ መናናቅ፣ እህት እህቷን መጥላት፣ ወንድም ወንድሙን መጥላት ይሄ በጣም አሳፋሪ ነው። እናት አባትን አለማክበር፣ አክብር አባትከ ወእምከ ከአስርቱ ትእዛዛት መካከል አንደኛው ይሄ ነው። አባትን አለመስማት፣ እናትን አለመስማት ይሄ እጅግ በጣም የከፋ ኃጢአት በደል ነው። ስለዚህ ከራሳችን ከልባችን ጋር እንስማማ። ቤታችንን እንሆ ምድራዊ ገነት እናደርገው። በአምላካችን በእግዚአብሔር ጸንተን በቃሉ ጸንተን ወገኖች አካባቢያችንን ሰላማዊ እናደርገው።
ለሀገራችን ለኢትዮጵያ እንጸልይ እናንባ እግዚአብሔር አምላክ መልካሙን ሁሉ እንዲያሰማን መልካሙን ሁሉ እንዲያሳየን ከልብ መማጸን መቻል አለብን ወገኖች ምንም በርስ በርሳችን እየተበላላን እየተበላላን እንደው ከውጭ ሆነ አንድ ጣላት ቢነሳ በቃ እጅ መስጠት ብቻ ነው እቺ የተቀደሰች የተባረከች ሀገርን እንካቹ ብለን መስጠት ብቻ ነው ምክንያቱም ለማንም ማንም አሸናፊ የማይሆንበት ስለሆነ እርስ በርስ የምናደርገው ትግል በጥንተ ጣላት በዲያብሎስ የክፋት አሰራር እየተከናወነ ስለሆነ ወገኖች እግዚአብሔር ከዚህ ህይወት እንዲያወጣ ፍቅርን እንዲሰጠን እንድንግባባ እንድንነጋገር የርሱ ቅዱስ ፍቃዱ እንዲሆንልን ወደ እግዚአብሔር መጮህ ያስፈልጋል ስለዚህ ቅዱሳን ግን በመከራ በፈተና ውስጥ አሁን ይወላችሁ አውሮፓ ውስጥ ሄዳችሁ የሆነ መሬት ብትቆፍሩ በርግጠኝነት ቢገኝ አወት ነው የሰማችሁ ነው ምንድነው የሚገኘው ጣዖት ነው አርኪኦሎጂ አሁን በአብዛኛው ጣዖት ነው የሚገኘው ምክንያቱም መሰረታቸው ምክንያቱም መነሻቸው ስለሆነ ማለት አያት እኛ ጋር ቢቆፈር ታቦት ነው ቢቆፈር እንሆ ድርሳን ነው ቢቆፈር ገድል ነው ብዙ ብዙ ማለት ነው ስለዚህ ወገኖች ያው በብዙ ነገር ውስጥ ያለፉ አባቶቻችን ይቺን ሀገር ይቺን ሃይማኖት አጥንተውልናል ስለዚህ አሁን በቃ የምንነቃበት ጊዜ ነው መሆን ያለበት ለቤተ ክርስቲያናችን ለሀገራችን ለኢትዮጵያ የምናስብበት የሚበጀውን መልካም መልካም በጎ በጎውን የምንነጋገርበት ጊዜ ነው ማለት ነው ወቅቱ ስለዚህ በለተ ሰንበት በሰንበተ ክርስቲያን አምላካችን እግዚአብሔር በለተ ምጽአት ለፍርድ መምጣቱ አይቀርም እና ስለዚህ ከፍርዱ እንድናመልጥ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን ስለዚህ እንግዲህ ወታው በነገራችን ላይ ያው ውስጥ ሰንፋቷል አርባ አብዛኛው ታሪኩ እግዚአብሔር በአንድም በሌላ መንገድ ይናገራል ሚስጥሩን ይገልጣል ይሄ ቦታ እንደዋዛ እንደቀል የተገኘ ቦታ ነው እንግዲህ አንድ ሰው ጅብ እንግዲህ ያባረረ ነው አይደል ያባረረ ጅቡ ጎሬ ውስጥ ይገባል ትንሽ ቆይና ጅቡን ተከትሎ ለመግባት ጥረት ያደርጋል በዚያን ሰዓት ላይ ያየውን ነገር ማመን ያቅተዋል ማለት ነው እዚህ ውስጥ የምታዩቸው ነገሮች አሉ እንግዲህ አጽመ አበው አሉ የአጽመ ቅዱሳን የአባቶቻችን ድጋሚ ደግሞ እንግዲህ የሊቀ መላእክት የቅዱስ ሚካኤል ድርሳኑ እንዲሁ በገንቦ ውስጥ እንደተገኘ የታሪክ አሁን አባቶቻችን የሚናገሩት ማለት ነው ስለዚህ ወገኖች ሲገባ ግን ጎረቤት እንግዲህ አካባቢ ላይ ያሉትን ገበሬዎችን አምጥቶ ባሳየ ጊዜ አባቶች ካህናት በተመለከቱ ባዩት ጊዜ እጅግ በጣም የሚያስደንቅ እጅግ በጣም የሚያስገርም ነገር ነው የተከናወነው ማለት ነው ስለዚህ እንደዚህ ነው በነገራችን ላይ እዚህ ብቻ ሳይሆን ተክለላሉ አው ማብዛኛው ወደዚህ አካባቢ ዛሬም ባይሆን ነገ ከነጎዳ የሚገለጡ ሁኔታዎች አሉ ጊዜውን ጠብቀው የሚከሰቱ ነገሮች አሉ ማለት ነው መግባባት ስላቃተን ፍቅር ስለጎደለን አያችሁ ቤተክርስቲያናችንን እንደምንፈልገው ማገዝ አልቻልንም ሀገራችን ኢትዮጵያን በነገራችን ማሳደግ የሚቻለው እኮ እንደዚህ ህዝብ ከቦታ ቦታ ሲሄድ ሲንቀሳቀስ አንዱ ለአንዱ ድጋፍ ሲሆን እንዲህ ሲሆን ሀገር ትለማለች ሀገር ታርጋለች ማለት ነው ስለዚህ እንግዲህ እግዚአብሔር አምላካችን በቃችሁ ይበለን መልካሙን ሁሉ እንድንሰማ ያምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን ዛቲ እለት እንተ ገብረ እግዚአብሔር እግዚአብሔር የሰራት እግዚአብሔር ያዘጋጃት እግዚአብሔር የቀደሳት የመረጣት የተለየችው ቀን ይቺናት የትኛዋ ሰንበተ ክርስቲያን ማለት ነው ስለዚህ እንግዲህ እለተ ሰንበት ወይንም ሰንበተ ክርስቲያን እሁድ ሲመጣ ወገኖቼ ቤታችን ለጥ ማለት አይደለም ቤተ ክርስቲያን ሄደን እንሆ የቅዳሴውን መርሃ ግብር ልንካፈል ግዴታ ነው መንፈስ ቅዱስ ይወርዳል አያችሁ መንፈስ ቅዱስ ይወርዳል ህብስቱን ወደ አማናዊ ስጋነት ወይኑንም ወደ አማናዊ ደምነት ይቀይራል መንፈስ ቅዱስ እግዚአብሔር ስለዚህ ቅዱሳን መላእክት እንደ ሻሽ ተነጥፈው እንሆ እግዚአብሔር አምላክን ያመሰግኑታል ስለዚህ በዚያን ሰዓት ክርስትና ማለት ሱታፌ ነው መሳተፍ ነው ክርስትና ማለት ወንድሞቼ ወገኖቼ ክርስትና ማለት ከመላእክት ጋር ከቅዱሳን ጋር ከእግዚአብሔር ጋር ህብረት ማድረግ ማለት ነው ስለዚህ በቅዳሴ ሰዓት እየተገኘን ቅዳሴ ያስቀደስን ቅዱስ ቃሉን እየሰማን ጸበሉን ጠጥተን ቅዱስ ቁርባንን ተቀበለን እንዲሁ የመንግስቱ ወራሾች እንድንሆን ያምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን
سلازي ذاتي لات انت قبر اغزابير اغزابير يسرات اغزابير يزغاجات يتشي كان ليونات معناتنو لات اهون اتشي بتان ليونات معناتنو سلازي اهون اندي تكسته اندي تدرجه ما انت بتشا سايون مندنو مصلي ياسفلغل اهون يما يصلي كريستيان يلم ماشي مال بمن صلي بسات لمثاليني بقى ماكينه ستي ليون يشلال يني فلاغوت مال ماكينه ماكينه ليون يشلال ترو نو نبل جن او ماكينه اون مالت من نداو ما سينور نو سلام سينور نو ولا سينور غيرصنا حابت بينوراي سلام كليل من ارهل كوغن غار نو كحزب غار نو من ማድረግ የሚቻለው ማለት ነው ሐሴትን ደስታን ማድረግ የሚቻለው ወገኖች ስለዚህ በእግዚአብሔር ፊት ስንቆም በቃ ይሄ ራስ ተኮር መሆናችንን እናቆምና ስለ ሀገራችን ስለ ኢትዮጵያ እንጸልይ አንድ እንዲያደርገን እንዲያስታርቀን ምህረቱን ቸርነቱን እግዚአብሔር አምላካችን እንዲያወርድልን ይቺን አከላማ የሆነች ቅድስት ሀገር ኢትዮጵያን እግዚአብሔር አምላክ እንዲያነጻልን ወደሱ ነው ማንባት ያለብን አዎ ያስራት ሀገሯ ናትና እመቤታችን ቅድስት ድንግል ቅድስተ ቅዱሳን ድንግል ማርያም እንሆ ስለ ሀገሯ ስለ ኢትዮጵያ ታማልድ ዘንድ ሀገራችን ኢትዮጵያን እንሆ ከመጣባት ማት ከመጣባት ቁጣ ከመክሰፍቱ ልጇ ወዳጇ መድኃኒዓለም በቃሽ እንዲላት ወደ መቤታችን ነው ማልቀስ ማንባት ያለብን ወደ መላእክት ወደ ቅዱሳን ወደ ሰማያት ነው መጮህ ያለብን ወገኖች የሰማችሁ ነው አዎ እንጂ ምንም ሰው ደካማ ነው ወገኖች ስለዚህ ከጸን አሁን የወደቁትን አይደለም ማሰብ ያለብን በሃይማኖት የጸኑትን ስለ ሃይማኖታቸው የተጋደሉትን ፍሬ ያፈሩትን አያችሁ ጻድቁ ተክለ ሃይማኖት አባታችን ኢትዮጵያው ጻድቅ የወንጌል ገበሬ እነሱን ነው ምን ማድረግ ያለብን ዋቢ ማድረግ ያለብን የጸኑትን የሃይማኖት ፍሬ ያፈሩትን እነሱን የጸኑትን ስናስብ ምን እናደርጋለን እንጠነክራለን እንበረታለን መልካም መልካም በጎ በጎ ነገሮችን ሰርተን ለሀገርም ለቤተ ክርስቲያንም ሰርተን እናልፋለን ማለት ነው ስለዚህ ኦርቶዶክሳዊነት ይሄ ነው ኦርቶዶክስ ተዋህዶ ከኢትዮጵያ ገንጥሎ ኢትዮጵያን ኦርቶዶክስ ተዋህዶ ገንጥሎ መመልከት ዘበት ይሄ ዘበት አይቻልም ስለማይቻል ያንድ ሳንቲም ሁለት ገጽታው ይስለሆኑ ማለት ነው ስለዚህ እግዚአብሔር አምላካችን የሚበጀውን የሚጠግመውን እንዲሰጠን የርሱ ቅዱስ ፈቃዱ ይሁንልን ስለዚህ ሰንበተ ክርስቲያን ዛሬ ቅድስት ነች አምላካችን እግዚአብሔር ያከበራል ስለሆነች ያላቃት ጊዜ ስለሆነች በሰንበተ ክርስቲያን ደግሞ ሲቃወሙ ጌታችን አሁን ለመሰቀሉ ምክንያት የሆነበት አንደኛው ምክንያት በሰንበት ቀን አይነ ስውርን አበራ ነው ለምጻምን አነጻ ነው ጎባጣን አቀና ነው ሙት አስነሳ ነው አያችሁ ስለዚህ በሰንበት ቀን በሰንበተ ክርስቲያን የጽርቅ ስራ መስራት ታገቢ ነው እንደዚህ ቁጭ ብሎ ጉዞ መምጣት መንፈሳዊ ጉዞ መጓዝ ቁጭ ብሎ ያምላኩን የእግዚአብሔርን ቃል መስማት መማማር መነጋገር ይሄ ተባረከ የተቀደሰ እግዚአብሔር አምላካችን ያስተማረን ይሄ አይነት ስራ ማለት ነው የተከለከለው ስራ በለተ ሰንበት ስጋዊ ዓለማዊ ስራ ነው የሰማችሁ ነው ስጋዊ ዓለማዊ ስራ ተከልክለናል እንኳን ለኛ እኛም ረፍት እንድናደርግ ማለት ነው ከራሳችን ጋር እንድንነጋገር ከምንም ነገር በላይ ፈጣሪያችንን እንድናመል ፈጣሪያችን እግዚአብሔርን እንድንጠይቀው በቸርነቱ በመረቱ ወደኛ እንዲቀርብ እንግዲህ በጸሎት የምንተጋበት ነው ማለት ነው ለሰንበተ ክርስቲያን ግልጽ ነው ስለዚህ በነገራችን መሬት ራሱ ማረፍ አለበት እንኳን ሰው መሬት እርሻ የሚያርሳውን መሬቱ ራሱ እንዳትጎሳቆል ለመሰላችሁ ሰው የፈለገ እንደው የሰላ ጭንቅላት ቢኖረው ከፈጣሪ ከእግዚአብሔር ሊልቅ አይችልም ፍጡር ስለዚህ እግዚአብሔር ደግሞ ያንዳንዱ ነገር ስራት ህግን ሲያወጣ ሲሰጣን በመክንያት ስለሆነ እሱ ባወቀው በመክንያት ስለሆነ የበለጠ ወደ ጉስቁልና የበለጠ ወደ ፈተና ውስጥ እንዳንገባ እነዚህ ነገሮችን ማሰብ ያስፈልጋል የስጋ ስራ ያስፈልግም የነፍስ ስራ ግን ያስፈልጋል የታመመን መጠየቅ የተራበን ማብላት ማጠጣት የታሰረን መጠየቅ የታመመን መጎብኘት እግዚአብሔር ይማር እግዚአብሔር ያጽና እግዚአብሔር ከእስር ህይወት ይፍታህ ማለት ተገቢ ነው አስፈልጊ ነው ማለት ነው ዛቲ እለት እንተ ገብረ እግዚአብሔር እግዚአብሔር የሰራት እግዚአብሔር ያጸናት ቀን ይቺናት ስለነበረ ነገር በሙሉ አምላካችን እግዚአብሔር የተመሰገነ ይሁንልን
ይለይብኛል ሚካኤል ይለይብኛል በክንፉ ሸፍኖ በቤቱ አሳድጎኛል